እንግዲህ 83 ሲቀነስ 25 ምን ቁጥር ወይም ምን መልስ እንደሚሰጠን ለማወቅ ብንፈልግ ምን ማድረግ አለብን? እስቲ ቪዲዮውን አቁማችሁም ማሰብ ትችላላችሁ። እንግዲህ ስታስቡ ምንድነው የሚያጋጥማችሁ? በመጀመሪያ ምን ታስባላችሁ? አይ በመጀመሪያ የአንድ ቤቶቹን አንድ ላይ ልቀነስ ትላላችሁ አይደለ? እዚች ጋር የአንድ ቤቶቹን በመጀመሪያ ከላይ ካለው ላይ ከስር ያለውን ልቀነስ ትላላችሁ። ማለትም 3 ሲቀነስ 5። ከዚያ ግን እንዴት ብዬ ነው 3 ሲቀነስ 5 ማደርገው? 3 እኮ ከ5 ያንሳል። ታዲያ ይሄን እንዴት አድርጌ ነው መመለስ ያለብኝ? አሁን የምናየው ምን ማድረግ እንደምትችሉ ነው። በዚህ እንደዚህ አይነት ሁኔታ ሲያጋጥማችሁ ማለት ነው፣ የአንድ ቤቱ ሲያንስባችሁ አሁን ምን ማድረግ ትችላላችሁ? ከ10 ቤት ላይ ወይም ከ8 ላይ መበደር ትችላላችሁ ማለት ነው። ስለዚህ ይሄንን ብድርን በመጠቀም መቀነስ የምንለው መንገድ ነው ማለት ነው። ስለዚህ አሁን እቺ 3 አንሳብናለች። 3 አንዶች ናቸው ያሉን፣ መቀነስ ግን ያለብን 5 አንዶችን ነው አይደል? 5 አንዶችን ነው ከ3 ላይ መቀነስ ያለብን። ስለዚህ ከ8 ላይ 1/10 መበደር እንችላለን። ስለዚህ አሁን ከ8 ላይ 1/10 ስንበደር የሚቀረን 7/10 ናቸው የሚቀሩን። ለምን? ከ8/10 ላይ 1/10 ስንቀንስ 7/10 ይሆኑልናል ማለት ነው የሚቀሩን። አሁን አንድ ተበድረናል። ስለዚህ ለ3 ልንሰጣት ነው ይችን የተበደርናትን 1/10። ስለዚህ 1/10 ስለተበደርን 13 ትሆናለች ማለት ነው አይደለ? እቺ 3 13 ትሆናለች። ለምን? 10 አንዶችን ወይም 1/10 ነው የተበደር ነው። እቺ 8 ወደ 7 ቀነስናት፣ ከዛ ደግሞ 3ን ወደ 13 ለወጥናት፣ ምክንያቱም አሁን 13 አንዶች አሉንና። ስለዚህ አሁን ከ13 ላይ 5 መቀነስ ያቀተናል? አያቀተንም። ከ13 ላይ 5 መቀነስ በጣም እንደውም ቀላል ነው። መልሱ 8 ነው። 13 ሲቀነስ 5። አሁን ደግሞ ወደ የ10 ቤቶቹ ላይ እንግባ። እነዚህም በአረንጓዴ የተጻፉት ማለት ነው። አሁን የቀረን 7 ነበር። አሁን 7 ላይ ከ7 2 ስንቀንስ 5 መጣ። ስለዚህ መልሳችን ምን ሆነ? 58 ሆነ ማለት ነው አይደለ? 83 ሲቀነስ 25 ብለን 58 ሆነልን መልሱ። ይህንን በተለያየ መልኩ መመለስ እንችላለን። አሁን እቺ 50 እቺን 83 በመጀመሪያ የጀመርንበትን ጋር ለሌላ መንገድ ልንሰራው ነው። ይህን ጥያቄ 83 ማለት 80 ሲደመር 3 ማለት አይደል? 80 ሲደመር 3 83ን ይሰጠናል። አልተሳሳትንም አይደል? 80 ሲደመር 3። አሁን ደግሞ 25 ማለት ምን ማለት ነው? 25 ማለት እኮ 20 ሲደመር 5 ማለት ነው አይደለ? 20 ሲደመር 5 ግን እኛ መቀነስ ነው የፈለግነው አይደለ? ከ83 ላይ መቀነስ ነው የፈለግነው 25ን። ስለዚህ ይሄንን እንዴት አድርገን መግለጽ እንችላለን? ሲቀነስ 20 አይደል? ለምን ሲቀነስ 25 አለ ያለ ነው። ከዛ እንደገና ደግሞ 5 ቀረናለች። ከዛ ሲቀነስ 5። ይሄ ማለት ሲቀነስ 25 የሚለውን ሐሳብ ይገልጽልናል። ሲቀነስ 20 ሲቀነስ 5። አሁን ይሄንን በቀላሉ ለመቀነስ እንችላለን። በመጀመሪያ ምን ማድረግ አለብን? አሁንም እንግዲህ 3 አንሳብናለች። 3 አንዶች ናቸው ያሉን፣ ከነሱ ላይ 5 አንዶችን መቀነስ አለብን። ስለዚህ 3 ሲቀነስ 5 ማድረግ ስለማንችል አሁንም ልንበደር ነው ማለት ነው። ከ80 ላይ 10 እንበደራለን። ከዛ 70 ቀረን አይደለ? ከዛ እዚች ላይ 10ዋን ቅድም የተበደርናትን 10 እንጨምርባታለን። ምን ላይ? 3 ላይ። ስለዚህ 3 ወደ 13 ተቀየረች። ለምን 10 ጨመርንባታ? ቅድም የተበደርነውን። ስለዚህ አሁን 70 ሲደመር 13 ማለት 83 አይደለ? ያው እኮ ነው። 70 ሲደመር 13 ማለት እኮ 80 ሲደመር 3 እንደማለት ነው፣ ወይም 83 እንደማለት ነው። ምንም ትርጉሙን አልቀየርነውም፣ ብዛቱን አልቀየርነውም።
ግን አሁን ቀለለልን 13 ሲቀነስ 5 ምን ሆነ 8 እንደቀደሙ ማለት ነው አንድ አይነት ጥያቄ አይደል ከዛ 70 አሁን እቺ ቀረችን እኮ 70 ናት ሲቀነስ 20 ስናደርጋት ምንድነው መልሱ 70 ሲቀነስ 20 50 አይደለ አሁን 50 ሲደመር 8 ነው መልሳችን ማለት ነው ያው 58 ማለት ነው 50 ሲደመር 8 እኩል ናቸው አያችሁ አይደለ 50 ሲደመር 8 እና 58 እኩል ናቸው አሁን ደግሞ ይሄንን ጥያቄ በሌላ መንገድ ደግሞ እንደገና መስራት እንችላለን መልሱ ሁሌም አንድ አይነት ነው አሁን 83 ማለት 8 10ዎች ማለት አይደል በጣም ጥሩ 8 10ዎች እና ምን ስንት አንዶች 3 አንዶች 83 ማለት 8 10ዎች እና 3 አንዶች 8 10ዎች 3 አንዶች 25ስ 25 ደግሞ 2 10ዎች እና 5 አንዶች ስለዚህ መቀነስ አለብን ማለት ነው ቀንሱ ስለተባለን ስለዚህ መቀነስ አለብን ስለዚህ ሲቀነስ 20 10ዎች አሁንም እየቀነስን ነው ገና 25 ነው መቀነስ ያለብን እንደገና ሲቀነስ 5 አንዶች በጣም ጥሩ አሁን ወደ መቀነሳችን መግባት እንችላለን አሁን አንድ አይደል ነው እየሰራን ያለ ነው አይደለ 25 ማለት 20 እና 5 ማለት ነው ወይም ሲቀነስ 20 እና 5 አሁንም ሲቀነስ 2 10ዎች ሲቀነስ 5 አንዶች ትርጉሙ ምንም አልተለያየም አሁን እስቲ እንቀነሳቸው በመጀመሪያ 3 አንዶች ላይ 5 አንዶችን መቀነስ እንችላለን እንዴ አንችልም 3 በጣም አነሰችብን አሁን በዚህ ጊዜ ነው መበደር ያለብን ከማን እንበደራለን ከ 8 10ዎቹ ላይ አሁን እነዚህን አንድ 10 ተበድረን 7 10ዎች ቀሩን ከዛውን እናዘዋውራቸዋለን ወደ አንዶች ማለት ነው ስለዚህ ቀድም የነበረውን አንድ 10 ወደ 10 አንዶች ለውጠን 13ቷ ምን ይቀርታ 3ቷ ወደ 13 ትቀየራለች ማለት ነው ስለዚህ አሁን 13 አንዶች አሉን 13 ሲቀነስ 5 ስንት ነው 8 አንዶች ቀሩን አይደል ከዛ ደግሞ 7 10ዎች ላይ አሁን ሁለትን ስንቀነስ 2 10ዎችን ስንቀነስ 5 10ዎች ቀሩን ስለዚህ መልሳችን 5 10ዎች ሲደመር 8 አንዶች ወይም 58 ነው ማለት ነው መልሱ ሁሌም አንድ አይነት ነው